ትሩስት እንግዲህ በተለይም ደግሞ ትግራይ አካባቢ ያለው ነገር በተደጋጋሚ የተሳሳቱ መረጃዎች ወጣሉ። በተለይም ከሀገር ውስጥም ከውጭም ያሉ የዚሁ ድርጅት አባል ሆኑ ወይ ደግሞ የሱ አቀንቃኝ ሆኑ ህዝብ ላይ ያሳሰሱ የሚችሉ መረጃዎች ወጣሉና እንደው ከዚህ ጋር ተያይዞ በተለይ ደግሞ ትግራይ አካባቢ አዲግራት አካባቢ ምንድነው የተፈጠረ የተባለው ምንድነው የሆነው ነገር ይመስላል? በጣም ጥሩ። ትላንትናም ከትላንት ወዲያም ስልክ ደውዬ ያጣርቼ ነበር በዛው የሚኖሩ ከሁለት ቀን በፊት ማክሰኞ ለት መከላከያ ሰራዊት ወጣ በሚል እንደገና ደግሞ እነሱ መጡ በሚል ሰው አስርክብ የተባለውና አንዳንዱ በተለይ ደግሞ በብዛት ሌባ አለ ያው እንግዲህ ተፈቶ የተለቀቁት ማለት ነው ወንጀለኞችና ጥይት ወደ ሰማይ መተኮስ ይጀምራሉ። ከዛ በኋላ እንደውም ያረጋግጥኩት ነገር ከፌደራል ፖሊስ ያን ተኩስና ለማረጋጋት ሞከረ የሉም እነዛ ሰዎች ወደ ሽፍታነት ወደ ተጣጣሰ ኃይል ነው የወረዱት የትም ሊኖሩ አይችሉም እና እነሱ ገቡ ተብሎ ነው ዘረፋ ሊካሄድ ነበር። እንደውም የምስተዳድሩ አንድ ሁለት ሶስት ኮምፒውተሮች ተወስደው ነበር። ህብረተሰቡ እዛው ካስመለጡ ሶስት እንዲመለስ ካደረጉት ውስጥ አንዱ ደውሎ ነግሮኛል ይሄንን እንዲመለስ አድርገዋል። ሶስት ክላሽ ወስደው ነበር ከፖሊሶች ላይ ከፌደራል ፖሊስ ግን ፌደራል ፖሊስ ተኩስ የነበረው ወደ ሰማይ ነበር። ወዲያውኑ ጸጥታውን ማረጋጋት ተችሏል። በትላንትና ሁለት ቀን ሙሉ ፌደራል ፖሊስ በአዲግራት ከተማ እየዞረ ስራቹን ጀምሮ ንግድ ክፈቱ ተብሎ ዛሬ እንቅስቃሴ ተጀምሯል። ይህ ነው የሆነውና ውጪ ግን ምንድን ነው ያሉኝ መሰለ በጣም አዝነው ወጣቶቹ አንዳንዶቹ ከዚህ ከአዲስ አበባ የሚሄዱ ልጆች ናቸው የትግራይ ተወላጆች ግን ስራ እዛ እየሰሩ ያሉ ናቸው። ምንድን ነው ያሉት ይኸውልህ ከተማ ውስጥ ገቡ አዲግራትን ተቆጣጠሩ እያሉ ውጪ ያሉት አንዳንድ ሚዲያዎች በሰው ነፍስ ቁማር እየተጫወቱ ነው እና የገባም ኃይል የለም እኛም እንግዲህ ዝግ ነው ያለ ነው። ስለዚህ ምንድን ነው እያደረጉ ያሉት እኛ ምን እንድንሆን ነው የሚፈልጉ ያሉት እባካችሁ ይብቃን ምልህ መብቃትም አለበት እና ይህን የተሳሳተ ነገር ነው የሚነዙት የነበሩት የገባ ኃይል የለም የተፈጠረው ይሄ ነው። በዛሬው ዕለት ግን ወደ ሰላማዊ እንቅስቃሴ ገብተዋል። በህዝብ ላይ ጥቃት ተፈጽሟል የሚል ሀሳቦችም ሲወጡ ነበረ። በጣም ጥሩ። ከትላንትና ወዲያ እንግዲህ ተንቤል ላይ የሆነው ነገር በጠዋት ምን መሰለ ተሀድሶ በሚል ጭፈራ ላይ ነበሩ ሜዳ ላይ ነው ምግብ የሚመራው ኃይል ነው በህይወት የተረፈ አላቅም ነገር ግን በሄሊኮፕተር በተወሰደ እርምጃ ብዙዎቹ ሽፍታው እንትኖች ተገለዋል። እንዴት ነው መንግስት በዛ ደረጃ ወርዶ ገበያ መካከል አሁን ያችን ወደ ገበያ ወስዷት እነ ቢቢሲ ታውቃለህ ጽንፍ የያዘ ዘገባ ነው እየዘገቡ ያሉት። ሁለተኛ እዛ ቦታ ላይ ያለ ወደ ትግራይ እንዲመለስ ሲደረገ ሚዲያ አለ አይደለ የሚዘግቡ ያሉት ተቃራኒውን ነው እንጂ እዛ አካባቢ ምን ተፈጠረ ብለ ሚዲያው ማውራት የለበትም ይህን መዘገብ ማሳወቅ የለበትም ለህብረተሰቡ እና ፊታቸው የተሸፈኑ ሰዎች አምጥተህ ገበያ መሀል ተደበደቡ ስማቸው እንዳይገለጽ እያለ ነው ቢቢሲ የሚዘግበው። የሚገርም ትላንትና ሶስት ጊዜ አንድ ዜና ኤዲት አድርጎታል እና 60 ሰዎች ሞቱ ብሎ በ10 ቢቆጠሩ በመቶዎች እንደዚህ አድርጎ ነው ሶስት ጊዜ ኤዲት ያደረገውና ሰላማዊ ሰው ላይ ቁማራ ሲዘው ነው እየተጫወቱ ያሉት። ገባ ሰላማዊ ሰው እንዲሞትና መንግስት ላይ ጣት እንዲቀስር ወጣቱም እንዲነሳሳ ነው። ለምሳሌ በቀደም ዕለት ዛሬ ሳምንት አንድ ነገር ልንገር ህዝቡን መንግስትን ካስቆጣ መከላከያውን ብዙ ሰዎችን ያስቆጣ አንድ ዘገባ በትግሪያ ሚዲያ ቀርቦ ነበር። የሰባት ዓመት ልጅ ተብሎ ወዲያው ደግሞ ተቀይሮ 13 ዓመት ልጅ ተባለች። ከምንድን ነው ከሰቲቱ ሁመራ የሁለት የሶስት ወር ልጅ ይዛለች። አባትና እናቴ ሽሬ ላይ ጠፉ ነው የምትለው። የመጀመሪያው ፓርት ላይ ግን እዛው ተጠፋፋን ነው የምትለው። ከዛ በኋላ 5 ቀን በእግሬ ተጉዤ መቀሌ ገባዋለች። ያችን ህፃን ልጅ ይዛ ምግብ ሳይበሉ ልብ በል መቀሌ ገቡ ምግብ ሳትበላ ማለት ነው። መንገድ ላይ ያየሁት የመጣሁት ሬሳ በጣም ይዘገንናል። እድሜ ልኬን እንትን ከአእምሮ ሊጠፋ አልቻለም። ያቺ ህፃን እንደዛ ስታያት ያ ወጣት ወደ ጫካ ቢሄድ ምን ይፈረድበታል? ለመሰለ ህዝቡን ለማነሳሳት የሚጠቀሙበት ነው። ግን ልጅቷ መሀከል ላይ እንኳን እንባ መጥቷት ነው አቋቁማ የቀጠለችው። እንደ ህፃን ልጅ አለች የምታወራው። የተሰጣትን ስክሪፕት የምታነብ ነው የሚመስለው። አጠገቧ ሌሎች ልጆች አሉ። ጋዜጠኛው ምን ያለ ይላል መሰለ መጨረሻ ላይ ትራስ ነው ስሟ ልጅቷ። ትራስ መቼ የሆነ ወደ መንደሯ የምትመለሰው? የትራስ ጥያቄ አይደለም፣ የትራስ መፈናቀል አይደለም። ትራስን ማን አፈናቀላት? ህወሓት የለኮሰው ጦርነት ነው ይሄ። አይነሳም። ወደ ቦታዋ መቼ ነው የምትመለሰው? የመሬት ጥያቄ ነው እንጂ የህዝብ ጥያቄ አይደለም። ስለዚህ ይሄ ነው። ይህን እንደዚህ አይነት ነገሮች አሉ። እነ ቢቢሲም ላይ እንግዲህ የሚታየው ነገር ይሄ ነው። በነገራችን ላይ የትግራይ ማስ ሚዲያ ኤጀንሲ ምናልባት ካሁን በፊትም እንግዲህ በአንተ ቁጥጥር ስር እንደነበር ይታወቃል። አንተ እንድታስተዳድረው ተሰይመ እንደነበር ይታወቃል። ከዛ በኋላ ግን የተለያዩ ነገሮች ከደረጉ በኋላ አሁንም የተለያዩ በጣም አሳሳች የሆኑ ዘገባዎች በተደጋጋሚ ይተላልፋሉ። በሚዲያ ኤቲክስ ሁሉ የማይፈቅዱ አንዳንዶቹ ማለት ነው፣ ሳይድ ተይዞ የአንድ ቡድን አቀንቃኝ ወይ ልሳን እስከ መሆን የመሰለ ነገር በተደጋጋሚ ይታያሉ። እስካሁን ድረስ ማለት እስከ ትናንት ድረስ እኔ የተመለከትኩበት ሁኔታዎች አሉ። ይሄ ለምንድን ነው እንደዚህ ሊሆን የቻለበት ምክንያት እኔ ግራ ነው የሚገባኝ። ለምን መሰለ አሁን መንግስት መከላከያ ሰራዊት ፊት ለፊት እየተዋጋ ነው። ማንም ሽፍታውን ዛሬ ወደ ሽፍትነት የተቀየረው ከመከላከያ ጀርባ ፕሮፓጋንዳው እያረደው ነው መከላከያውን።
ከትላንትና ወዲያ ከመለስ ዜናዊ ጀምሮ ያሉ አሁን በሽፍታው ውስጥ ያሉትን ሰዎች ምስል ባክግራውንድ አድርገው ቀን ሙሉ ዜና ሲያስተላልፉ ነበር። ምን ይሄ ማን ነው ሚዲያው? በመጀመሪያ ደረጃ ከመንግስት ከህዝብ ተሰብስበ ገንዘብ ነው ይከፈላቸው። አንድ ቀን ሙሉ አንድ ፍትህ በነገራችን ላይ የመከላከያ ኃላፊዎች እዛው ያሉ የጦር አዛዦች ክስ ለመመስረት ሴትዮዋን እየፈለጓት ነው። እቴንሽ የምትባል ሴትዮ 1408 ሴቶች ላይ እንጨት እየገባ አሲድ እየተደፋ ብላ በተደጋጋሚ አሁን አምጪና እነዛን ሰዎች ማቅረብ አለብሽ ተብላለች። መከላከያ የተጠረጠሩ 25 ሴት ደፍሯል የተባሉ ሰዎች ወታደሮች ለህግ እንዲቀርቡ ተደርጓል። ያ በፍትህ የሚታይ ጉዳይ አልደበቀም፣ መከላከያውም አሳልፎ ሰጥቷል። ነገር ግን በጠቅላላ በሀገሪቱ ያለውን የመከላከያ ኃይል የሚያኮስስ የሚያቀጭጭ መንግስት ማመን አለበት አለች እኮ መንግስት እሷን ሾማት ማለት ነው። ስለዚህ አሲድ እየደፉ ምንድነው እንጨት እየከተቱ ይህ በጣም የሚዘገንን ነው ለመሰሚው። እች ሴትዮ ሴት ነች። የሚገርም እዛ ላይ መግለጫው ላይ የት የትን ያሉ ስትላት ዞር ያላየውም ምክንያቱም ሴቶቹን ለማግኘት የጸጥታ ችግር አለ አለች። ኬት አምጥታ ነው ታዲያ ይህን የምትናገረው? ስለዚህ በቀደም ዕለት የተወሰደ እርምጃ አለ መሰለኝ፣ 7 ጋዜጠኞች ታገዱ በዚህ ጉዳይ ላይ ማለት ነው። 2 ተባረሩን የሰማሁት። ታገዱ ማለት ደሞዛቸውን እየበሉ ይቀጥሉ መሰለኝ፣ አልገባኝም። ግን አሁንም ቀጥሏል። ትላንትና ቄሶችን የሚያደርጉትን አይተሃል? ማለት መንግስት 78% እርዳታ ይሸፍናል ማለት ነው እየተወደሰ ያለው። ጀነራል ኩንዶ የሰጠውን መግለጫ አይተህ ከሆነ ምንድን ነው ያሉት? 25 መኪና እኮ ሄዶ እኮ ለሽፍታው እንትን አድርጓል። መጀመሪያ እኛ እዚህ ስናወራ ታስታውሳለህ፣ ብስኩት እየተሸጠ ነው ብለን የፖሊስ ኮሚሽነሩን ሁሉ ጠይቀን እነሱ የሽፍታውን ዋሻ ሲያገኙ እዛ ውስጥ የተደበቀው ምንድን ነው የተገኘው? ብስኩት። እኛ መጀመሪያ ስንጮህ ነበር ይህን ነገር፣ ሰዎች ሲሸጡ ከመቀሌ ጀምሮ እባካችሁ ወደ እነሱ እየሄደ ነው ስንል ማለት ነው። አሁንም እየተያዘ ነው በመከላከያ። ማን ይህንን እያደረገ ያለው? እርዳታ ጠፋ ይላሉ፣ ለእርዳታ ለሰው አልደረሰም ይላሉ፣ በጎን ደግሞ ለእንትኑ እያቀበሉ ነው። ሌላው እንግዲህ ደግሞ መቀሌን ከተማ ያረጋጋሉ ከተባሉ የክፍለ ከተማና እንትን የዞን አዛዦች መሳሪያ እየያዙ እየሄዱ ነው። የትግራይ ፖሊስ ምን እያደረገ ነው? ኮሚሽነሩ አሁን ኮሚሽነሩ ተነስተው በአዲስ ተቀይረዋል። ግን ምንድን ነው እየተደረገ ያለው? ግራ የሚገባ ነው። ለነገሩ ምንድን ነው ድመት አፍንጫ አይጥ ለመሞቷ ነው የሚባለው? እነዚህ ሰዎች በተቃጠለ ሰዓት ነው እየሄዱ ያሉት ወደዛ፣ የሚያመጡት ለውጥ የለም። ግን ሚዲያው እየሰራ ያለው ነገር በጣም አደገኛ ነው። በነገራችን ላይ ይሄ ሚዲያ ሲባል ብዙዎችን በአንድ ጊዜ የምታገኝበት አጋጣሚ ነው እና የሆነ ሰው ሚዲያ ላይ የሚያቀርበው ነገር ሁሉ ተደራሽነቱ በዛ ልክ በጣም ሰፊ ነው የሚሆነው። ይሄ የትግራይ ማስ ሚዲያ ደግሞ በተደጋጋሚ ህዝብን ከህዝብ ሊያጋጭ የሚችል ብሔርን ከብሔር ሊያጋጭ የሚችል አንድን አካባቢ ነጥሎ ሌላውን ደግሞ እንደሌላ የሚያስቆጥር መረጃዎችን ቅድም እንዳልከውም ተጨባጭ ያልሆነ መረጃ ያለምንም ማስረጃ አየር ላይ እንዲወጡ የሚደረግበት ምክንያት ምንድን ማን ነው የሚጠየቀው? ለዚህ እንግዲህ ይኸውልህ መስተዳድሩ እኔ ግራ ነው የሚገባኝ። ይህንን ኃላፊነት ማን ነው የሚወስደው? ይሄ ነው እንግዲህ መንግስት በጣም በወደ ሰፊነት አንዱ ዲሞክራሲ ነው ይሄ እንዴ? ሊገባኝ አልቻለም። ያልተረጋጋ ህዝብ አለ፣ ሌላ ባና ለመረጋጋት ነው እየከተቱበት ያሉት። አንድ ቀን እኮ ጥሩ ነገር እኮ አትሰማም። ሰቆቃ ነው ቀኑ ሙሉ የምታየው። እንዴ ምንድን ነው አላማው? ምንድን ነው አላማው ብትል እኔ ሊገባኝ አልቻለም። አሁንም ያለው እንትን ያለው ካቢኔ በመጀመሪያ ደረጃ ካቢኔ እስካሁን ድረስ ሳይዋቀር 2 ወር አለፈን፣ ሁለተኛው ካቢኔ ማለት ነው። ምን እየተሰራ ነው እንዴ? የፍትህ ቢሮ ኃላፊው እና ልጅቷ ወጥተው ይቺ ቴንሽ በቪኦኤ ጭምር 1408 እኮ ነው እያሉ ያሉት። አምጡ ሲባሉ አይ ለፍትህ እንዳናቀርባቸው ልጆቹ አሉ ሊናገሩ ይችላሉ ግን የት እንዳሉ አናውቅም ነው የሚሉት። በጣም የሚገርምህ ነገር ሴትዮዋ 95% ትላለች በመከላከያ በሻቢያና በአማራ ልዩ ኃይል ተደፈሩ የምትለው እሱ ደግሞ 80%። ያየህ የቁጥሩን ብልጫ ተመልከተው። ተናበው እንኳን አይዋሹም። 5% ሲባል እሱም 20% ምንድን ነው የተደፈረ ሲቪሊያኑ ብላ ታሳንሰዋለች። አንድ ሰው መደፈር የለበትም አይደል የምትለው? በሲቪሊያን በዚህ በሌቦች ህወሓት ፈቶ በለቀቃቸው ሰዎች የተደፈሩ ሴቶች ከቁጥር አይገቡም እያለች ነው። ይሄኛው ለፖለቲካ ስለሚፈለግ ማለት ነው እንጂ አንድ ሴት እሷ እንደ ሴትነቷና እንደ ሴቶች ጉዳይ ቢሮ ኃላፊነቷ አንድም ሴት መደፈር የለበትም ማለት አለባት እንጂ አይ ይሄኛው ከምንም የሚገባ አይደለም ብላ ታጣጥለዋለች። ይሄ ምን እየተሰራ ነው? ይህንንስ ኃላፊነት የሚወስዱ ማለት ምክንያቱም እነዚህ ሰዎች መንግስትን የመደባቸው ግን የመከላከያ ኃላፊዎች እነዚህን ሰዎች አይለቋቸው በህግ እንጠይቃለን ብለዋል። በግል አናግሬያቸው ምክንያቱም ይህ ከባድ ነገር ነው።
ከዚህ በፊት እነሱ በትግራይ በነገራችን በትግራይ ቢሮ ኃላፊዎች በሚሰጥ መግለጫ በሚዲያው በሚተላለፍ መግለጫ ነው ሳንክሽን እየተደረገባት ያለው ኢትዮጵያ ማቀብ እየጣለባት ያለው በእነሱ እነሱ ራሳቸው ምስክርነት እንደመሰጡት አለ በእንግሊዝኛ መንግስት ያስቀመጣቸው መንግስት ያስቀመጣቸው ሰዎች ደሞዝ የሚከፍላቸው ሰዎች የሚሰጡት መግለጫ ለምን ዓለም አቀፋዊ ማህበረሰብ አይቀበልም ይቀበሉ አለ በነገራችን ላይ መንግስት ለሰየማቸው ብቻ ሳይሆን እነት ከሆነ በየትኛው ማጋጠም ቢወጣ ምንም ችግር የለውም አሁን ከሀቅ የራቁ ነገር ግን ሀገርን ወደ ከፋ አደጋ ሊከቱ የሚችሉ ነገሮችን በራሱ እዚህ በመንግስት መዋቅር ላይ ቁጭ ብሎ ሲሰሩ መንግስት አለመከታተሉ ምንድን ነው ሊያስብለው የሚችለው? ይሄ እኮ ነው የሚገርም። አሁን ለምሳሌ እኔ ግራም የሚገባኝ ነገር መንግስትን በተደጋጋሚ የምጠይቀው ነገር ምንድን ነው እየተደረገ ያለው ብሎ በማስረጃ እኮ እያሳየን እኮ ነው። ግን እነሱም ያዩታል መንግስት መቼም የሚመለከታቸው። እንደውም ምንድን ነው ያለችው መሰለህ ትንሽ መንግስት ስትል ይመስለኛል ጠቅላይ ሚኒስትሩን ሳይሆን አይቀርም ወጥቶ 1400 ሴቶች ተደፍረዋል ብሎ ማመን አለበት እኮ ነው ያለች። ማመን አለበት እንደውም ይሄ ትዛዝ ነው ስትሰጠ ነበር በመጀመሪያ ወደ ፍትህ ወደ ምናምን ከመሄዳችን በፊት ወጥቶ ማመን አለበት አለች። እሷ መንግስት ነው ያስቀመጣት እንድታረጋጋ ይሄን ፍትህ እንድትሰጥ የፍትህ ቢሮ ኃላፊውም የሚያወራው ይሄንን ነው። ልክ የተመሳሳይ ነገር ነው የሚያወራው መንግስት ላይ ነውጣት ምቀስ መንግስት ሲሉ ከጀርባ መከላከያ አለ። 23 አመት ያደረገውን መስዋዕትነት ግን ከምንም አይቆጥሩትም። እሱ ብቻ አይደለም በ600 በማይካድራይ ድረሰውን እልቂትና ግፍ ግን እሱንም ማንሳት አይፈልጉም። ስለዚህ መንግስት ብላ ስትልቴ ነሽ መንግስት ብሎ ሲል ያብራ ንጉስ ከማን ሆኖ ወገን ሆኖ ነው ይሄን ጣት የሚቀስሩት ካልከኝ ግልጽ ነው ከሽፍታ ወገን ሆኖ ነው። ምክንያቱም ሁለት ወገን ያለው ትግራይ ውስጥ ሁለት ወገን ያለው አንድ ሽፍታ አለ አንድ መከላከያ አለ። ስለዚህ ወደ መንግስት ጣትን ከቀሰርክ ባንደኛው ተቃራኒ ነህ ማለት ነው። ይሄን እየተደረገ ያለው መንግስት እንደሚያደርግ አላውቅም። ባይስ ካሁን እርምጃም ይወሰድባቸው የሚሞቱ ዜጎችም አሉ። በተለይ ደግሞ ወዛው መንግስት መዋቅር ሆነው ለህዝብ የሚያገለግሉ የሚባሉ ሰዎች በተወሰነ መንገድም ኡነታነትን ያላቸው መረጃዎችን ለህዝብ ኤክስፖዝ የሚያደርጉ ሰዎች በየሰዓቱ እየታፈኑ የሚወሰዱበት ሁኔታዎች አሉ። የሚገደሉም አሉ። ከከንቲ በተለይ አዲግራት ከንቲ ባለ መውሰድ ይችላል። ባለፈው በቅርብ ጊዜ ሄዶ እስኪ ባክን ሰዎችን ጨምሮ ማለት ነው። ስለነዚህ ሰዎች የትግራይ ፍትህ ቢሮ ኃላፊ አብራ ንጉስን ጨምሮ ነቴነሽ የፖሊስ ኮሚሽነሩን ጭምር መስተዳድሩን አንድም ቀን ስለነዚህ ሰዎች ስም አንስተው አያውቅም። በማን ነው እየተገደለ ያሉት? በሽፍታው። በነገራችን ላይ ከአራት ቀን ነው ከአምስት ቀን በፊት ሽፍታው ያወጣው መግለጫ አለ በነ አቶ ሊላይ በነ አትክልት ላይ ምናምን እንገላቸዋለን የሚል ምክንያቱም አለ መግለጫው ላይ እስካሁን የተወሰዱት እርምጃዎች በየከተማው የተደረጉትን ግድያዎች እኛን ወሰድናቸው ብለው አምናሉ። ሐላፊነቱን ወስደዋል። የትግራይ ቲቪ ይህንን አይዘግብም። እነ አብራ ንጉስ እነዚህ ሰዎች እኮ ደሞዝ ፈልገው አይደለም፣ አገር ለማረጋጋት ህዝብ ለማረጋጋት ተነስተው ቤተሰብ እያላቸው እነዚህ እኮ ሰማዕት ናቸው። እንደሌላ ወገን እኮ ዝም ብለው መኖር ይችላሉ፣ ግን ህዝብ ለማገልገል ብለው በጥይት ተደብድበው ሲገደሉ ደማቸው ደመከልብ ሆኖ ትግራይ ሚዲያ ካልተናገረላቸው፣ መስተዳድሩ ካልተናገረላቸው፣ ፖሊስ ኮሚሽነሩ ካልተናገረላቸው ማን ይናገርላቸው ነው? እነዚህን ይመስላሉ። በትግራይ ክልል በጁንታው የተገደሉ የጊዜያዊ ደቡብ ምስራቅ ዞን ሳምረ የሚባል ቦታ መሐመድ ጃዋር አስተዳዳሪ፣ ኃይለ አኸሎ ምክትል፣ መንሱር ደሳለው ሲቪል ሰርቪስ፣ ሐሽም መሐመድ ሚሊሻ ኃላፊ፣ ጌታቸው የማነ ጸጥታ ኃላፊ፣ ዋሲብ አህመድ መለስ ተክለ፣ ጸጌ ኻሎም አታክልቲ ገብረ ዮሐንስ። ይሄ አታክልቲ ማለት የጸጥታ ኃላፊ ነው። ኃይለ አምደ ምክትል አስተዳዳሪ ደጓ ተንቤን፣ ወልዱ ኪሮስ አበራ እንደርታ ሐውሰባ ማዕከላዊ ዞን ደግሞ የተገደሉ ፍስሐ ግርማይ የጸጥታ ኃላፊ፣ ታዲዮስ አቦንጋ የከተማ እዛው ነው እንትን የአስተዳደሩ አባል፣ ጸጌ ፍትዊ፣ ፍስሐ በረሀ ይሄ ፍስሐ በረሀ ማለት እህል አከፋፋይ ነው። ለምን ልታከፋፍላለህ ተብሎ ነው በሽፍታ የተገደለው። እንግዲህ እህል ከመንግስት አልደረሰንም የሚለው ሚዲያው ወይም ኃላፊዎቹ እህል የሚያከፋፍሉ ሰዎች ሲገደሉ አይናገሩም። የአህያ ነባሪ ማለት እንግዲህ ይህን ሰውዬ የብልጽግና አባል ተብሎ ነው የተገደለ፣ ወይም ሲቪል ነው። ጎይቶም ካሳይ የሰራተኛና ማህበራዊ ጉዳይ ኃላፊ፣ ኒቆዲሞስ የጸጥታ ኃላፊ የነበረ፣ ከበደ ንጋቱ የወረዳ እንዳባ ጻሕማ ኃላፊ፣ በየነ አስናቀ የጣቢያ ጸጥታ ኃላፊ፣ አብዩ ደዋ ይሄንን እንግዲህ ወደ መስተዳድሩ ሲመሰረ ግን ክላሽ አስረክበሃል ተብሎ የተገደለ፣ የተባረክ ታረቀኝ አዲግራት ካሳይ ኪዳኑ ቀበሌ 03 መምህር ጣዕመ ገብረ ማርያም፣ ብዙ ጊዜ የምናነሳው ሀውዜን ውስጥ 10 ሰዓት ሙሉ የአብይ ደጋፊ ነው ብለው ደሙ ሲፈስ የዋለው መከላከያ መጥቶ በኋላ ላይ የቀበረው ማለት ነው። አረጋዊ
ምክትል ከንቲባ የውቅሮ ዳዊት ዘሮ ያድግራት ከንቲባ መቀለ ማነው መቀለ ደግሞ ዮናስ ደቡብ ዞን ካሳይ አላጀ ኃይለ ማርያም ህሉፍ እነዚህ ናቸው እንግዲህ ይሄ 26 ነው እስካሁን እየተከከስ ነው በአጠቃላይ 38 ደርሰዋል የነዚህ ነፍስ ይዶሮ ነፍስ ነው ለምንድን ነው ስለነዚህ ሰዎች የማይነሳው አንድም ከንቲቢው ሽፋን አልሰጠው እነዚህ ሰዎች ሰማዕታት ናቸው ሀውልት ሁሉ ሊሰራላቸው የሚገባ በዚህ አስቸጋሪ ወቅት ገባ ገና ባልተረጋጋ ወቅት ኃላፊነት ወስደው ህዝብ ለህዝብ ለመስራት ሲነሱ የጠይት ራት ሆኖ ልጆች አላቸው ቤተሰብ አላቸው እነዚህ ሰዎች ስንት ሰው በቤት በስራቸው እንደሞተ ማየት አለብን እንዴት ነው ደማቸው የተንፈሱ ሚዲያው ማያስታውሳቸው መስተዳድሩ የፖሊስ አካሉ መንግስት ምንድነው እየተደረገ ያለው ሊገባኝ አልቻለ ይሄ ያው የሚዲያው የአንድ ወገን ልሳን መሆኑ በትግባር የሚያሳይ መረጃዎች ናቸው እንዳልከው ለዚህ አገልግሎት ለህዝብና ለዚህ ጋር ስከሆነ ድረስ በየትኛው ማቅጣጫ ያሉ እንዶ ባላንስ የሆነ መረጃ እንኳን ሰጣለው ቢል ስለነዚህ ሰዎች መሞትና መታፈን አለ ማውጣቱ በራሱ ጥያቄውስ ለከተው የሚችል ነገር ነው ብዬ ነው ማስበው እንደ አንድ ሚዲያ ኤክስፐርት ማለት ነው ወርቀጣ ጥያቄ ይለኝ አንድ ይወል እዚህ ላይ ልንገር አለ ማንሳቱ ብቻ አይደለም የፖሊስ ኮሚሽነሩን ስጠቃቸው የነዚህ ዝርዝር የላቸው ምን ከብዙ ቦታ ጥሪ ነው የመጣውት ጭራሽ የላቸው ማያቋቸውም ዝርዝሩ መቀሌ ውስጥ የተገደሉ አንዱ ሶስት ነው የሚያቋቸው ለይ በተረፈ ስማቸውም ዝርዝራቸውም የላቸውም አይፈልጉት ሚዲያው ማያቋቸው ይሄ መታወቅ አለበት እስኪ በተለይ አሁን የጁንታው አመራሮች የሚባሉት አሁን ማለት በህይወት ያሉት ማለት ነው በህይወት ያሉትን ትተን በህይወት ያሉት የተለያዩ የትግራይ እናቶች ልጆቻቸውን እየመረቁ እየሰጡና ያሉት ከኛ ጋር እንዲታገሉ ወጣቶች ከጊዜ ወደ ጊዜ እየጨመሩ ነው የሚል የሚያደናግር ሐሳቦች እየተሰጡ እንደሆነ ይነገራል። ከሰው እሱ ብቻ አይደለም ኢቭን አንዳንዶች እንደውም አዞ እንዳይበላቸው ወጣቶቹን ለአዞ ሰጥቶ እነሱ ተሻግረው የሚሄዱበት ሁኔታዎች እንዳሉ መረጃ አለኝና እንደው ስለዚህ ያለው ነገር ምንድነው መሰለ መግባይ ሰሞኑ ሲናገር አግልጽ አድርጓል እርምጃ ከመወሰዱ በፊት በመከላከያ ሰራዊታችን ላይ ማይካድራ ላይ ያን እርምጃ መውሰዳቸውን አምኗል በቂ ነው ከዚህ በኋላ ሌሎች አመራሮች ምናምኖች ጨዋታቸውን ያቆማሉ በነገራችን ላይ በህይወት እንዲያስ ከመፈልጋቸው ሰዎች አንዱ ምግበ ነው በጣም ጨካኝ ነው ተከዚህ በራ 3 ጊዜ ሲኖር አዞቹ እየሳቁ ያሳልፉናል አለ እየደነሱም ማለቱም ይሆናል እንግዲህ እንደጠው በከላከያውን ይበሉታል አለ በነገራችን ላይ የትግራይ እናት ማወቅ ያለባት ልጆቹን እጅና እግራቸውን እያሰሩ ለአዞቹ እየሰጡ እነሱን ይሻገራሉ ከዛው ከተረፉት ያረጋግጥኩት ነገር ነው ነገ በህይወት እንዲተርፍን ፈልገው ምግበይ ለዚህ ነው ሌላው የትግራይ እናት ልጇን እየመረቀች እንዴ ለጦርነት እንዴት ነው ልጅህን እየመረቀ መስጠ 3 ጊዜ 4 ጊዜ ለልጅ እንዴት ነው እንትመረቀው በጣም ጥሩ እንደዛ ከሆነ እንደዛ ሰጡን የሚሉ ከሆነ ምግበይ ከአሜሪካ ልጆቹን ያምጣና መርቆ ይክተት ታድሰው ረደም ያምጣ ጻድቃንም ያምጣ ሁሉም ያምጡና ልጆቻቸውን ከደብቁበት ከአሜሪካና ከአውሮፓ ልጆቻቸው አይታል ሰሞኑን መኪና እየገዙ እየሰበሩ ወደ መትፈልግበት ወደ ውጭ ሀገር ልካለን እነሱ መውጫ ይሄ ቀዳዳ ያጡ ሰዎች መከላከያ ሰራዊቱን የት ነው ለነሱ እጅ ሰጥቶ ወደ ውጭ የሚወጣው ሁለተኛ የመጨረሻ እስተንፋሳቸው ስለተያዘ ነው ይሄን ይያሉ ያሉት የመጨረሻ ስለሆነ እነዚህን የሚሰማቸው የለም ግን በህይወት እንዲያዙ ከመፈልጋቸው አንዱ ምክንያት